ሰላም እንዴናችሁ ዊንታና ነኝ ይሄ ፍቅርን ከዊንታ ጋር ነው በዚህ ፕሮግራም ስለፍቅር ቤተሰብና የተለያዩ ግንኙነቶች እያወራን ህይወታችንን ቅልል እናደርጋለን የመጀመሪያችሁ ከሆነ ሰብስክራይብ በማድረግ ቤተሰባችን ሆኑ ሁልጊዜም ምርጥ ቪዲዎች ይደርሳቸኋል ዛሬ የምናወራው ስለትዳር ችግሮች ነው የባለትዳሮች አማካሪ የሆነው ዶክተር ሚች በመጽሐፉ ላይ እና ብዙ ትዳሮች ላይ የሚያጋጥመው ችግሮች እና የሚፈታባቸውን መንገዶች አስቀምጧል ለእናንተ ይረዳል ያልኩትን አዘጋጅ ችላቸኋል አብራችን ቆይ አንደኛው ትዳር ላይ ብዙ ጊዜ የሚፈጠር ችግር የመግባባት ችግር ነው ይህም ደግሞ የሚፈጠረው ለምንድን ነው ስናወራ አንድ ጉዳይ ገጥሞን ወይም ደግሞ ትልቅ ችግር ተፈጥሮ መነጋገር ስንፈልግ ጊዜ አንመርጥም ቴሌቪዥን እያየን እናወራለን ስልካችንን ይዘን እናወራለን ለጉዳዩ የሰጠነው ቦታ የምንፈታበትን መንገድ ይወስናል እየሄድን ያለፍን የምናወራ ከሆነ ቲቪ እያየን የምናወራ ከሆነ ጉዳዩ ቀላል ሆኖ ሊታየው ይችላል የምናወራው ሰው መነጋገር ካለብን መግባባት እንድንችል መጀመሪያ ጊዜ መምረጥ ይኖርብናል ምናልባት ልጆቻችንን ላለመረበሽ ከተኙ በኋላ ወይም የሌሉበትን ሰዓት መርጠን መነጋገር አለብን ስንነጋገር ስልካችንን አጥፍተን ቴሌቪዥንም ካለ ቴሌቪዥኑን አጥፍተን አንዴ አውራ ብለን ችግራችንን መግለጽ ይኖርብናል ስንናገር ደግሞ ቀስ ብለን አንዳንዴ ሴቶች ጮክ ብለን ስላወራን ወይም በብስጭት ስላወራን የምንደመጥ ይመስለናል ግን ባሎች የሆነ የሆነ ቦታ ቁጭ ብለው ሲያወሩ ብትሰሟቸው ሚስቶች መልካም ነው ችግሩን መፍታት ይፈልጋሉ ግን የምንነግራቸው መንገድ መልካም ስላልሆነ ማዳመጥ አይፈልጉም እሷ ትጨቃጨቃለች እሷ መጮ ነው ስራዋ እሷ እንደዚህ ናት ንግግር አችልም ብለው ብዙ ነገሮችን ይደብቁናል ይሄ ደግሞ መራራቅና መለያየትን ይፈጥራል ችግሮቻችንን ለመፍታት አስተዋይ መሆን አለብን ስንነጋገር ረጋ ብለን ጊዜ መርጠን ከተነጋገረን መፍታት እንችላለን ሁለተኛው የትዳር ችግር የወሲብ ችግር ነው ወይም በወሲብ ዙሪያ አለመግባባት ነው። ብዙ የሚዋደዱ ሰዎች አብረው ይኖራሉ ልጆች ይወልዳሉ ብዙ ነገር አብረው ያፈራሉ ግን ብዙ ጊዜ የሚጋጩበት እና የሚለያዩበት ምክንያት የወሲብ ጉዳይ ይሆናል ይሄ ከስንፍና ይቆጠራል ብዙ ጊዜ ካለማስተዋል ወይም ደግሞ በጣም ጨዋነት አለመነጋገር እንደውም ባሎት ዶክተር ሜች በጻፈው መጽሐፍ ላይ ብዙ ባሎች ከሚስቶቻቸው ጋር መነጋገር በመፍራት ሌላ ቦታ ሄደው ከሌላ ሴት ጋር ግንኙነት ይጀምራሉ። ምክንያቱም ተነጋግረው መግባባት ስለሚያቀታቸው ወይም እንደ ነውርና እንደ መጥፎ ነገር ስለሚቆጥሩባቸው ሚስቴን ከማስቀይም ወይም ሚስቴን ከማጣ ብለው በድብቅ ሌላ ሰው ጋር ይሄዳሉ። ይሄ በጣም አሳፋሪ ነው። ምክንያቱም ሚስቶች ከባላቸው የበለጠ ሚስጥረኛ ይላቸው። ከባላቸው ይበለጠ ስለዚህ የሚያወሩትና የሚኖሩት ህይወት የላቸውም ስለዚህ ብልህ መሆን አለብን መወራት ያለበትን ነገር ከባላችን ወይም ከፍቅረኛችን ጋር ምንም ሳንደብቅ መነጋገር አለብን አለበለዚያ የምንወደውን ሰው እያየ ነው ልናጣው እንችላለን ይሄ የምናቆየው ወይም ዝም ብለን የምናልፈው ጉዳይ አይደለም ብዙ ትዳሮች ላይ ችግር ሆኖ ስለሚታይ ማስተዋል ይኖርብናል ሰው ከሌላው ሰው አይደል የሚማረው እሱ ሲደርስበት ድረስ መጠበቅ የለበት ስለዚህ ስለ ጉዳይ ከባሎቻችን ከትዳር አጋራችን ጋር ካላወራ ከማንም ጋር ልናወራ አንችልም ግልጽ ሆነን ችግራችንን ፈታን ትዳራችንን ማዳን እንችላለን ሶስተኛው ሰብስክራይብ የማድረግ ችግር ነው የመጀመሪያችሁ ከሆነ እንደዚህ አይነት ምርጥ ቪዲዮዎች ሁሌ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰባችን መሆን ትችላላችሁ ሶስተኛው የትዳር ችግር የገንዘብ ችግር ነው ብዙ ሰዎችን የሚያስቸግር ወይም የሚከብድ ለመፍታት የሚከብድ ነገር ነው መጀመሪያ ግን ተነጋግረን የምናቀለው ከሆነ አይከብደንም ለምሳሌ የባልም የሚስትም ደሞዝ ወይም ገቢያቸው ለየብቻቸው ነው በጋራ ግን መኖር ስንጀምር የጋራ ሀላፊነቶች ወይም የጋራ ወጪዎች ይኖሩናል በግል ደግሞ ማድረግ የምንፈልገው ይኖራል ምናልባት ለቤተሰብ ለተለያየ ሰው የግል ፍላጎታችን ስለሆነ ያንን ግን ተደብቀን አይደለም ማድረግ ያለብን ወይም በራሳችን መብት ቀንሰን ይሄ የእንትና ነው ይሄ ለቤተሰቤ ነው ይሄ እንደዚህ ነው ብለን አይደለም ማድረግ ያለብን ትዳር ስንመሰረት ማወቅ ያለብን ነገር ብዙ ነገራችን የጋራ ነው እኔ ብቻ ማለት አንችልም እኛ ማለት የምንጀምረው ትዳር ውስጥ ነው የምናገኘውንም ገቢ የምናወጣውንም ወጪ አንድ ላይ ተነጋግረን ተማምነንበት ሲሆን ቀላል ይሆናል አለበለዚያ ግን የምንደብቅ ከሆነ ወይም ማንናገርና ግድ የምንሆን ከሆነ ኑሯችንን ልንበድል እንችላለን አብሮ ነው ያለን ሰው ደግሞ ልናስከፋ እንችላለን አንድ ጊዜ ደግሞ በገንዘብ እምነት ያጣብን ሰው ድጋሚ ሊያምነን ይቸገራል መጀመሪያ ግልጽ ሆኖ ማውራት ሀላፊነቶቻችንን ወይም ገንዘባችንን እንዴት አድርገን ማስተዳደር እንዳለብን በግልጽ ከተነጋገረ የሚከብድ ነገር አይደለም አራተኛው የትዳር ችግር ለፍቅራችን ወይም ለትዳራችን ቅድሚያ አለመስጠት ነው ዶክተር ሚች በጻፈው መጽሐፍ ላይ አንድ ቤተሰብ እንደ ምሳሌ እና አባት ለቤተሰቦቹ ለሚስቱ እድገት ብዙ ይለፋል ቀንም ማታም ብዙ ይሰራል እና የማይገናኙበት ሰዓት ይበዛል ከሚገናኙበት እና በመሃላቸው በተፈጠረ ቅራኔ ችግሩ ምን እንደሆነ ሲያናግራቸው ሚስትም ልጆችም አባታችን ጊዜ አይፈጠል ባሌ ጊዜ አይፈጠል ስለዚህ ሌላ ነገር ጀምሯል ከኔ ጋር ደስተኛ አይደለም ከኔ ጋር ጊዜ አያሳልፍም በሚል ነው ችግሩ የተፈጠረው ይሄ ሰው ግን ፍቅር ጎሎት ወይም ከነሱ ለመሸሽ አይደለም እንዶም የእነሱን ህይወት ለማሳመር የበለጠ የተሻለ ህይወት ለመፍጠር ነው የሚለፋው ይሄም ደግሞ ግልጽ ስላላወራ ወይም ቅድሚያ ለቤተሰቡ ለባለቤቱ ስላልሰጠ የተፈጠረበት ችግር ነው ለመረዳት ራሱ ረጅም ጊዜ ፈሽቶበታል እንዴት አይረዱኝ ምን ለእነሱ ነው እንደዚህ መሆነው ካልነገራቸው ግን ሊረዱት አይችሉም በተለይ ደግሞ ምንም አይነት ሀላፊነት ቢኖረን ከፍቅራችን ከትዳራችን ልናስፈልጥ አይገባም ስራ ትክክል ነው ተገቢ ነው ግን ቢያንስ ካለን ሰዓት ላይ አቻችለን ለፍቅራችን ጊዜ መስጠት መጀመሪያ ስንተዋወቅ የነበረን ፍቅር እስከ መጨረሻው እንዲሄድ ማድረግ የምንችለው ጊዜ ስንሰጥ ነው ስራ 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 ብለን መጨረሻ ላይ ስንመለስ ትዳራችንን ልናጠው እንችላለን ጊዜ መስጠት ለፍቅራችን ያ ሀላፊነትን የመከፋፈል ችግር ነው የሴት የወንድ ወይም የባል የሚስት ተብለው የሚተዉ ነገሮች አሉ ሁሉም ቤት ግን ተመሳሳይ ሊሆን አይችልም ሚስት ማድረግ የምትችለውና የምትፈልገውን ነገር ነው ማድረግ ያለባት ባለም ልክ እንደዛ የሚችለውንና የሚፈልገውን አንድ ሰው ግዴታው ስለሆነ ብቻ የማይፈልገው ወይም የማይመቸውን ነገር እንዲያደርግ ጭንበት እና ያንን ሃላፊነት መወጣት ይከብደዋል በዛ ጉዳይ ሁሉ ጊዜ መጨቃጨቅ ይሆናል ያ ደግሞ ልክ አይደለም እማንፈልገውን ወይም ማድረግ እማንችለውን ይችላልን ተጭነን ራሳችንን ልናስገድድ አንችልም ተከፋፍለን ይሄን ይሄን ነገር ማድረግ አይመቸኝም ወይም አልወድም ይሄን አንቺ ብታደርጊው ይሄን አንተ ብታደርገው ብለን በልጆቻችንም ወይ ደግሞ ቤት ውስጥ ባለን ሁኔታ አንዳንድ ሰው ገንዘብን ማስተዳደር ይከብደዋል ወይም ደግሞ ልጆችን ማሳደግ ይቀለዋል እንደዚህ እንደዚህ አይነት ነገሮችን ምናልባት ሚስት ገንዘብ ማስተዳደር ላይ ጎበዝ ከሆነች ወጪዎችን እሷ እንድትሸፍን ማድረግ ይቻላል ከዛ ደግሞ የልጆችን ሀላፊነት የትምህርት ቤት ጉዳይ የልብስ የመግዛት እነዚህ አይነት ነገሮች ባል ጎበዝ ከሆነ ለሱ መተው ብቻ ጎበዝ የሆነበትን ነገር ለማድረግ ፈቃደኛ የሆነውን ነገር ተነጋግረን የምንከፋፈል ከሆነ አንቸገርም አንጋጭ ይሄ ቀላል ያደርገዋል ስድስተኛው የመተማመን ችግር ነው ይሄ ብዙ ቤት የሚገባና ብዙ ትዳሮችን የሚያነቃንቅ አንዳንዴም የሚያፈርስ ጉዳይ ነው መተማመን ከሌለን አብረን መኖር በጣም ይከብዳል ሁሌ እንዴት እየተጠራጠርን እንዲያደርግ ይሆን እንዴት አደርግ ሆን እያለን ምቾት ያለው ህይወት ልንኖር አንችልም እማንተማመነው ደግሞ እውነት ማንናገር ከሆነ ነው አንዴ ወይ ሁለቴ በውሸት ከተያዘን ሰው ሊያምነን ይከብደዋል ወይም ይቸገራል ይህንን ማጽዳት ያለብን ትዳሩ ስንገባ ምንም አይነት ሚስጥር ሊኖረን አይገባ የቤተሰብም ይሁን ያለፈ ታሪካችንም ይሁን ለወደፊት ማድረግ የምንፈልገው በህይወታችን ውስጥ ያሉ ሰዎችም ሁሉንም ነገር የፍቅር ወይም የትዳር አጋራችን ማወቅ አለበት ምንም ነገር ቢፈጠር ከሌላ ሰው እንኳን አዲስ ነገር ቢሰማ አይደነቅ አይ ነግራኛለች ነግሮኛል ይላል እምነትን የምናገኘው ወይም እዛ ሰው ላይ እምነትን የምናሳድረው እውነተኛ ስንሆን የምንናገረውን የምናደርግ ከሆነ እማንደብቅ ሚስጠር እማንደብቅ ከሆነ ለመተማመን አይቸግረን ይሄኛው ግን የቤተሰብ ጉዳይ ነው ይሄ የግል ጉዳይ ነው እያለን ከትዳር አጋራችን ሚስጠር የምንደብቅ ከሆነ የሆነ ቀን የተሰማ ጊዜ አብረን ለመቀጠል በጣም ከባድ ያደርገዋል ግልጽ መሆን ለመተማመን ቀላ እንግዲህ ትዳራችንን በማስተዋል መምራት የኛ ሀላፊነት ነው አይደል የወደድነውን የመረጥነውን ህይወት በጥበብ መምራት አለብን አብራችሁን ስለቆያችሁ በጣም ደስ ብሎኛል የመጀመሪያችሁ ከሆነ ሰብስክራይብ በማድረግ ቤተሰባችን ሆኑ ሁልጊዜ ምርጥ ቪዲዮዎች ይደርሳቸዋል አስታውሱ ተወዳጆች ናቸው